Welcome back to this video. ባለፈው ቪዲዮ ላይ ስለ CSS color አይተናል። በዚህ ቪዲዮ ላይ ስለ CSS gradients እናያለን። ማይክ ነኝ ከፕሮግራሚንግ ሰርኪት። ላይክ፣ ኮሜንት፣ ሰብስክራይብ በማድረግ እና የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ስለ CSS colors ካየን አሁን ደግሞ ስለ CSS gradients እንይ። በግራዲየንትስ የተለያዩ ቀለሞችን በማደባለቅ ላይን ማራኪ የሆኑ ነገሮችን ኤሌመንቶችን መስራት እንችላለን። ከባለፈው ከሰራነው ኤግዛምፕል እንቀጥል ወይም ምሳሌ። ግራዲየንት ለመጠቀም ባክግራውንድ ከለር ፕሮፐርቲን አንጠቀምም። የምንጠቀመው ፕሮፐርቲ ወይ ባክግራውንድ ኢሜጅ ነው ወይም ደግሞ ባጭሩ ባክግራውንድ የሚባለውን ፕሮፐርቲ ይሆናል። በመቀጠልም ፕሮፐርቲውን ወደ ግራዲየንት ቀይረዋለን። ግራዲየንት ለመፍጠር ሁለት አይነት ግራዲየንቶች አሉ፣ ሊኒየር ግራዲየንት እና ራዲያል ግራዲየንት። የመጀመሪያው ሊኒየር ግራዲየንት የተባለ ፈንክሽን እጠቀማለሁ። ከዛ ሁለት ከለሮችን ፓስ ማድረግ ነው። ለምሳሌ እኔ ግሪን እና የሎን እናርገው። ይሄንን ስጠቀም ባክግራውንድ አረግና ኮለን ብዬ ሊኒየር ግራዲየንት ውስጥ ቅንፍ ውስጥ ምንን ፓስ አረጋለሁ? ግሪን እና የሎ ቫልዩዎችን ፓስ አረጋለሁ ማለት ነው። እዚህ ጋር ባለፈው የከለር አጠቃቀም ሞዴሎች ከለሮችን ኔም ማድረግ እንችላለን ወይም ኔምድ ከለርስን አይተናል። ነገር ግን እዚህ ጋር ሄክሳዴሲማል ኦር አርጂቢ ኦር ኤችኤስኤል መጠቀም እንችላለን እነዚህ ሞዴሎች ማለት ነው። ኔሚንግ ከለርስን በመጠቀም እንደ ግሪን እና የሎ አርጌ ሴቭ ሳደርገው እና ይሄንን ስናየው ይሄን የመሰለ አረንጓዴ ወደ ቢጫ ትራንዚሽን የሚያደርግ ከለር ይሰጠኛል ማለት ነው። ባይ ዲፎልት የቀለሙ አመጣጥ ወይም ትራንዚሽን ከላይ ወደ ታች ነው እንደምታዩት። ነገር ግን በቀላሉ መቀየር እንችላለን ትራንዚሽኑን ወይም ፖዚሽኑን ማለት ነው። ወደ ቬስ ኮዳችን ፈንክሽን ወደ ጻፍንበት ቦታ እንመለስና ለመጀመሪያው ቫልዩአችን ዳይሬክሽን መስጠት እንችላለን። let's add to right before the green color ከግሪን ከለሩ በፊት to right ብለን እንጻፍ እና ሴቭ እናድርግ። ይሄን አርገን ስናየው ግራዲየንታችን ከግራ ወደ ቀኝ ይሆናል ማለት ነው። አረንጓዴው ከግራ ወደ ቀኝ ወደ ቢጫው ይሄዳል ማለት ነው። ኢቭን ኮርነሮቻችንን ማድረግ እንችላለን መቀየር ማለት ነው ፖዚሽናቸውን። let's add bottom in between the two and right በሚለው መሃል ቦተምን እንጨምር ማለት ነው። በእነዚህ መካከል ስንጨምረው እና ይሄን ቀለም ያመጣልናል። ከቶፕ ሌፍት ይጀምርና ቦተም ራይት ላይ ያልቃል ማለት ነው። ሌላው በዲግሪ ቀለሞችን መቆጣጠር እንችላለን። ይሄንን እናጥፋና ቱ ራይት ቦተም የሚለውን ማለት ነው ዲግሪ እንጨምር። let's say 45 ዲግሪ እናርገው። ዲግሪ ለመጨመር 45 ልና ዲኢጂ ይሏለው። የቀለማችን ልዩነት 45 ዲግሪ ይከፋፈላል ማለት ነው። ከ45 ዲግሪ በላይ አረንጓዴ፣ ከ45 ዲግሪ በታች ቢጫ ይሆናል ማለት ነው። እንደዚህ ሌላውን የምንፈልገውን ቀለም በምንፈልገው ቦታ እንዲህ ከፈለግን ከምንፈልገው ቀለም ጎን ፖዚሽን ማስቀመጥ ነው። ወይም ደግሞ የምንፈልገው ቀለም የምንፈልገውን ቦታ ያክል ፖርሽን እንዲህ ከፈለግን ጎኑ ፖዚሽን ማስቀመጥ ነው። ላይክ 40% ብል ይሄ ማለት ካለው ቦታ 40%ን ውሰድና አረንጓዴ ማነው ቢጫ አድርገው ማለት ነው። ከቢጫው ጎን ባረገው ይህን በመሰለ መልኩ ስፔስ ይዝንናል ማለት ነው። እዚህ ጋር ለምሳሌ የባንዲራችንን ከለር ብፈልግ ቀይን መጨመር እችላለሁ። let's add red after yellow ማለት ነው። and then let's get rid of the 40% ወይም ደግሞ 40%ን እናጥፋው። እንደዚህ የሚያምር ከለር ኮምቢኔሽን በግራዲየንት ማግኘት እንችላለን። CSS ላይ ሌላም የግራዲየንት አይነት አለ። ቅድም እንዳልኩት ራዲያል ግራዲየንት፣ የቅድሙ ሊኒየር ነው፣ ይሄ ደግሞ ራዲያል ነው። ይህንንም እንሞክረው። ቬስ ኮዳችን ላይ እንሂድና ሊኒየር ግራዲየንት ፈንክሽን ሙሉን አጥፍተን በራዲያል ግራዲየንት እንቀይርና ሁለት ከለር እንስጠው። let's say white and green ባክግራውንድ ኮለን አርጌ ራዲያል ግራዲየንት ብዬ ቅንፍ ውስጥ ዋይት ኤንድ ኮማ ግሪን ማድረግ ነው። ይሄንን ስናረገው ይሄን ይሰጠናል። ብራውዘራችን ላይ እንደምናየው ራዲያል ስንጠቀም መሀል ላይ ያለውን ቦታ ነጭ ሰርክል ያደርገዋል ማለት ነው። ከነጭ ሰርክል ወደ አረንጓዴ ትራንዚሽን የሚያደርግ ከለር ድብልቅ እናገኛለን ማለት ነው።
ግራዲያንት ላይ ብዙ ማድረግ የምንችላቸው ነገሮች አሉ። ቀስ በቀስ ወደፊት እናያቸዋለን። አትላስት አንድ ቱል ላሳያችሁ። CSS Gradient .io ይባላል። ይሄ ቱል የፈለግነውን ግራዲያንት የከለር ድብልቅ ጄኔሬት ያደርግልናል። ለምሳሌ እዚህ ጋር ውስጥ ገብተን ዌብሳይት ውስጥ የምታዩት ከለር የሶስት ቀለሞች ድብልቅ ነው። ጥቁር ሰማያዊና ውሃ ሰማያዊ፣ ዳርክ ብሉና ውሃ ሰማያዊ ማለት ነው። ሶ የፈለኩትን እያጠፋው እየጨመርኩ የተለያየ ኮምቢኔሽን መፍጠር እችላለሁ። እዚህ ጋር ሄክሳዴሲማል ቫልዩ አለ። ከጎን ያለው ደግሞ የቀለሙ መጠን ነው። እዚህ ጋር ምስል የያዘ ግራዲያንት መፍጠር እችላለሁ። አፕሎድ የሚለው ጋር ከጎን ሊኒየር ወይም ራዲያል ግራዲያንት ማድረግ እንችላለን። ቅድም ሁለቱን ምሳሌያቸውን አይተናል። ኢቭን የቀለሙን ዲግሪ መጨመርና መቀነስ እችላለሁ። ቅድም 45 ዲግሪ ብዬ በኮድ እንደጻፍኩት እዚህ ጋር ራሱ ጄኔሬት ያደርግልናል። ከዛም የምንፈልገውን ከለር ስናገኝ ከስር ኮፒ ቱ ክሊፕ ቦርድ የሚለውን በመጫን ኮፒ አድርገን ወደ ኮዳችን መውሰድ ነው ማለት ነው። ሶ ጋይስ የዛሬ ቪዲዮ ይህን ይመስላል። ይጠቅማችኋል ብዬ አስባለሁ። ኔክስት ስለ CSS ቦርደርስ እናያለን። ላይክ፣ ኮመንት፣ ሰብስክራይብ ማድረግ እንዳይረሳ። ሲ ኢን ዘ ኔክስት ቪዲዮ